ፍቅር እኔ መቼም እንደዚህ ባንቺ እንደዚህ አይነት ስሜት ይሰማኛል ብዬ አስቤ አላውቅም። ምን እንዲሰማ ካደርጋለሁ? አቁሙ እግዚአብሔርን አቁሙ። እንግዲህ ፉፉ ፈሃድ ለፍቅር ማለት ነው የፍቅር ጥያቄ አቅርቦላት መጀመሪያ ስጦታ በመስጠት የሚያምር ሰዓት እንዲሁም ደግሞ ለሚወደው ሰው ምንድን ነው የሚያደርግ እሷ የምትወደውን ነገር ቪ ፎቶ ማለት ነው አሳጥቦ ሲሰጣት እና ብዙ ነገር እንደሚነግራት ሁላ አሳውቆ አፈቅርሻለሁ ብሎ ላንቺ ያለኝ ስሜት ብሎ ሲገልጽላት እሷ ደግሞ ተተው ሄደች ማለት ነው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይዛ በያላችሁበት እያልኩኝ ዛሬ እንግዲህ በሁለት ነገር መጥቻለሁ፣ በሙቪና በእነ ፍቅር ማለት ነው። እንግዲህ ስለ ፍቅር መጀመሪያ ልበል። እንግዲህ ብዙ ጊዜ ፍቅርና ፈሃድ ፉፉ የሚሰሩት ቪዲዮ ልክ እንደ ፍቅረኛሞች ነው። እንዲያውም እኔ አንዳንዴ ኮመንት ስሰጣቸው ለእነሱም ሆነ ወይም ለጓደኞቼም ኮመንት ስሰጥ የፉፉና የፍቅር ነገር ለወደፊት ያሳስባል። ስለዚህ ቪዲዮም ሲሰሩ በልክ ቢሆን ያልሆነ ነገር ይገቡና በኋላ የማይወጡበት እዳ ነው የሚገቡት እያልኩኝ እኔ ብዙ ጊዜ እሰጣለሁ ኮመንት ማለት ነው፣ ለራሳቸው ቤትም ማለት ነው። ይሄን ነበር የምኮምትላቸው ማለት ፍቅር የሚመጣው በመላመድ ነው። ስለዚህ ሳያስቡት ሁለታቸውም ጋር ወደ ፍቅር ዓለም ይገቡና የሚወጡበት ይጣፋቸዋል። አንደኛ የሃይማኖት ነገር የሚባል ነገር አለ። ሁሉም ሰው ሃይማኖቱን ያከብራል። ፉፉም ሃይማኖቱን ያከብራል፣ ፍቅርም ሃይማኖቱን ታከብራለች። ሁለቱ የተለያየ እምነትም ስላላቸው ዋናው ከባዱ ይሄ ነው። ሌላው ነገር እንኳን ሊስተካከል ይችላል፣ የትኛውም ነገር ማለት ነው። ስለዚህ ዛሬ እንግዲህ ፉፉ ማለት ነው በቃ አልቅሷል። በመጀመሪያ ስጦታ ሰጥቷታል። ስጦታም ከሰጣት በኋላ ዛሬ ለእኔ ልዩ ቀን ነው፣ የኔ የራሴ ፕሮግራም ነው፣ በጣም ምነግርሽ ነገር አለ። ስለዚህ እሱን ነገር ደግሞ በደስታ እንድትቀበኝ እፈልጋለሁ ብሎ እየፈራ ነበር የነገራት። እየፈራ ነበር። እንደፈራውም አልቀረም፣ ጥላው ነው የሄደች ፍቅር ማለት ነው። እኔ ልጁ ማለት ነው እንደሚወዳት በቃ በአንዳንድ ነገር ቪዲዮ ሲሰሩ አያለው እና በቃ ምንም ይሁን ምን ፍቅር ካለችው ያደርጋል ማለት ነው። አሁን እዚህ ላይ በቃ ምንም አይነት ነገር የሚገድባቸው ነገር ባይኖር ምን ችግር አለው? ጓደኛሞች ቢሆኑ ግን በመሀላቸው አንድ ትልቅ ነገር አለ ማለት ነው። እሱን እንዴት ሊያደርጉ ይችላሉ? እንደገና ደግሞ በሁለታቸው መሀል ያኔ ፍቅር ሲኖር ነው እርግጠኛ ነኝ ፈሃድ ፉፉ ይወዳታል ፍቅርም ማለት ነው። እና ደግሞ በኋላ ይሄ ልጅ የተጎዳ እንደው ምናምን እያልኩ እኔ ራሱ ብዙ ጊዜ እላለሁ። እና አሁን ግን እሱ ከአቅሙ በላይ ሲሆን ሊነግራት ሲመጣ እሷ ደግሞ እሷ የምትወደውን ፎቶ አሰርቶ በደንብ አምጥቶ ሰጣት የሁለታቸው። ይሄን ምን ላደርገው ነው? ወስጄ ቤት ልሰቅለው ነው ወይ? ለምንድን ነው? ምን ችግር አለው ሲላት፣ እናትሽ ትቆጣለች ወይ ሲላት፣ እናቴ ላትቆጣም ትችላለች። እኔ ጠበኩ የራሴን ፎቶ ብቻ ወይም የልጅነቴን ፎቶ ብቻ ሰጥበ ለየ ብቻ ብታሰጠው ችግር የለውም ነበር፣ ወይም ሌላ ሰው ይሄን ስጦታ ቢሰጠኝ ይቀበል ነበር፣ ካንተ ግን ይከብደኛል አለችው ማለት ነው። ያ ማለት ፍቅር እንግዲህ ለሱ በቃ እንዴት ነው ያላት ሁኔታ፣ ለስራና ለስራ ብቻ ነው ለቪዲዮ ብቻ ነው ብዬ አስባለሁ ፍቅር ማለት ነው። እንደዛ ነው የተረዳሁት ከእሷ። እሱ ግን ይወዳታል፣ ለቪዲዮ ብቻ ሳይሆን ይወዳታል። ምክንያቱም በቃ ከናብርሽ ጋር ሲታረቁ ከሩታ ጋር ሲታረቁ በጣም ብዙ ነገር የማይሆንላት ነገር የለም እሱ ማለት ነው። ብቻ በጣም ከባድ ነው። እኔ የፈራሁት ነገር ይሄን ነበር ማለት ነው። ሲቀጥል ወደ እነ ሙቪ አልፋለሁ ማለት ነው። ሙቪ ዛሬ ተበልቷል በጣም ማለት ነው። ባላሰበው መንገድ እሱ ሰው ፕራንክ ሊያደርግ ተዘጋጅቶ ራሱ ፕራንክ ሆኖ አስበ ቁጭ አለ ማለት ነው። እንግዲህ ሙቪና ሀይሚ አዲስ አበባ እንደሆኑ ታውቃላችሁ። ትናንትና ሄደዋል ያው ከና ብርሽ ጋር ለማገናኘት ሀይሚን ይዞ ሄዶ ነበር እና ሙቪ ዛሬ ደግሞ ያው ትናንትና መነሱ ቤት ሲናገር አዲስ አበባ ልሆን እችላለሁ
አዲስ አበባ ስራ እያፈላለኩ ነው፣ ወደ ቡታጅራ ላልመለስ እችላለሁ፣ እዚህ ልሆን እችላለሁ ሲል እና አብርሽ በጣም ደስ ብሏቸዋል። ሙቪ እዚህ ቢሆን አይደለም ለእሱ ለእኛ ሁላ ብዙ ነገር ያግዘናል፣ ተባብረን እንሰራለን በሚለው ማለት ነው። እና ሲቀጥል ወደ ዋናው ስመጣ ይቺ ያክስቱ ልጅ ናት የሙቪ ማለት ነው። ሀይሚን ግን ፕራንክ ለማድረግ ፈልጎ ፍቅረኛዬ ናት ብሎ ነው ያስተዋወቃት ለሀይሚ ማለት ነው። ሙቪ ሀይሚን ፕራንክ ለማድረግ አስቦ ያስበው ደግሞ ከኤፍሬም ጋር ነው። ኤፍሬም ሙቪ ደውሎ ኤፍሬም ሀይሚን ፕራንክ ላደርጋት ነው፣ ያክስቴ ልጅ ፍቅረኛዬ ናት፣ አዲስ አበባ ነው ያለች ብዬ ላስተዋውቃት ነው ሲል ሀይሚ ይገለብጡና ማለት ነው ሀይሚና ኤፍሬም ይመካከሩና ከዛ ያው ልጅቱ መጣች። ሀይሚ ተዋወቀቻት ፍቅረኛዬ ናት አለ። ሀይሚም ጥሩ ነው ደስ ይላል፣ ደብቀኝ እስካሁን ሳታስተዋውቀኝ እኔ እኮ የሌለ መስሎኝ ምናምን እፈላልግሃለሁ እያልኩ ነበር ምናምን ብላለች ማለት ነው። ግን ከዛ በኋላ ኤፍሬም መጥቶ እንዴ ይህች እኮ እኔ የማውቃት የኔ ፍቅረኛ ናት፣ የወሎ ልጅ አይደለች እንዴ ፍቅረኛዬ ናት ብሎ ድርቅ አለ ማለት ነው ኤፍሬም። ከዚያ ሙቪ ግራ ገባው። ከዚያ ደግሞ ሀይሚ ሙቪ ለምን ዋሸህኝ? አሁን ኤፍሬም ሲመጣና የወንድሜ ጓደኛ ሆና ስትገኝ ነው እህቴ ናት የምትል አለ። ኤፍሬም መጥቶ ፍቅረኛ ናት ሲል ሙቪ ፍቅረኛ ናት ሲል የነበረው ወደ እውነቱ መጣ፣ እህቴ ናት አለ ማለት ነው። እና እዚህ ላይ ዋናው ጨዋታው በመሀል ልጅቱ ምንም ማታውቀው አልቅሳለች ማለት ነው። ምክንያቱም ፕራንኩ በጣም የጠነከረ ነበር እና ኤፍሬም ድርቅ ብሎ ይቺ የኔ ፍቅረኛ ናት፣ ብዙ ነገር አውርተናል፣ ብዙ ነገር እንትን ብለናል፣ ለምን ለሙቪ አልነገርሽኝም? ሙቪ ወንድም እንዳለሽ ለምን አልነገርሽኝም? እንትን ወሎ ሂጅ ራሱ ሁለት ጊዜ አግኝቻታለሁ፣ በጣም ብዙ እናወራለን፣ የኔ ፍቅረኛ ናት አለ ኤፍሬም ማለት ነው። ከዚያ ሀይሚም ተከትላ እንዴት ሙቪ ደበከኝ? አሁን የጓደኛ ፍቅረኛ ሆና ስትገኝ ነው እህቴ ናት የምትል ብላለች ማለት ነው። እና ብቻ ሙቪ ማለት ነው ሳያስበው ሀይሚን ፕራንክ ሊያደርግ ፈልጎ ራሱ እዛው ላይ ጠንከር ያለ ፕራንክ ገጥሞት ግራ ገብቶት በአጋጣሚ ያክስቱ ልጅ አልቅሳለች ማለት ነው፣ ግራ ስለገባት ማለት ነው። እኔ አላቅህም ብላ ድርቅ ትልም። ኤፍሬም ግን በፍጹም ይቺ ጓደኛዬ ናት ፍቅረኛዬ ናት ብሎ ግን እንደዚህ ሲል ሙቪ እንዴት አልጠረጠረም? ምክንያቱም ኤፍሬም ከዚህ በፊት ምንም ጓደኛ እንደሌለው ቪዲዮ ይሰራል እና ብቻ ግን ልጅቱ ማልቀሱ አሳዝኖኛል ማለት ነው፣ ከሚባለው በላይ ማለት ነው። ግን ተሳክቶላቸዋል። ከዛ ኤፍሬም እንዴ እኔና ሀይሚን አታቀነም እንዴ? ሁለታችን ተመካክረን እኮ አንተ ያልከኝን ገልብጬ አንተን ፕራንክ ለማድረግ ወሰነ ብሎታል ማለት ነው። ያው እንግዲህ በነገራችን ላይ የሙቪ ናት እንግዲህ አሪፍ ቆይታ ነበራቸው። የነ ፍቅር ግን በጣም ያሳዝናል እውነት ለመናገር። እንግዲህ ተጣሉ ማለት ነው፣ አብረው የሚገናኙ አይመስለኝም ከዚህ በኋላ ፍቅርና ፎፎ ማለት ነው። ለምን በጣም ይወዳታል።